ውስጥ ነው። ከፍተኛ የመንግስት የሥራ ኃላፊዎች ተጣለባቸውን ግዴታ ሲወጡ ደህንነታቸውን መጠበቅና የሚቃጣባቸውን ጥቃት መከላከል አላማው ያደረገው የሪፐብሊኩ የጥበቃ ኃይል ከስድስት ወራት የሀገር ውስጥና የውጭ ስልጠና በኋላ ፍራውን በይፋ ጀምሯል። በኢትዮጵያ ታሪክ አዲስ ሊባል በሚችል መልኩ የተቋቋመው የሪፐብሊኩ የጥበቃ ኃይል ሲያካሂድ የነበረውን ስልጠና በማጠናቀቅ ተልእኮውን ለመወጣት ያለውን ዝግጁነት በወታደራዊ ትርኢት ለጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ አቅርቧል። መሪዎች በተለያየ አጋጣሚ ከየትኛውም አቅጣጫ የሚሰነዘርባቸውን ጥቃት የሚከላከለው የጥበቃ ኃይሉ ይህንንም በተለያዩ ማሳያዎች አቅርቧል። አዲሱ የጥበቃ ኃይል ያስፈጻሚ አካላትን ከጥቃት በመጠበቅ እንደ ሌሎቹ የመከላከያ ክፍሎች ህገ መንግስቱንና ህገ መንግስታዊ ስርዓቱን ማስከበር ዋና ተልእኮ ነው። ከስድስት ወር በፊት በሚኒስትሮች ደንብ ቁጥር 426 210 2010 የተመሰረተ ተቋም ነው። ትሪቱን ማሳየት ያስፈልገበት ምክንያት ወገን መሪዎቻቸው ደህንነታቸው ተጠብቆ በተረጋጋ መንገድ ስራቸውን መስራት ይችሉ ይሆን ወይ የሚለው ስጋት ከነበረው ምንም ችግር እንደሌለ የጥበቃ ኃይሉ የመሪዎቹን የዚችን ሀገር መሪዎች የመጠበቅ ዝግጁነት እንዳለውና ብቃት እንዳለው ለማሳየት ምናልባት ሌላ ተንኮል የሚያስብ ኃይል ካለ ደግሞ ይሄንን የመሪዎችን የተረጋጋ ስራ መስራት እንዳይችሉ ለማድረግ የሚያስብ ኃይል ካለ ደግሞ ከወዲሁ እጁን እንዲሰበስብ የማስጠንቀቂያ ስራ ይመስራት ነው ይሄን ትሪት ለማድረግ የፈለግነው። አዲስ መልክ የተቋቋመው የጥበቃ ኃይል ከእጅ በእጅ ውጊያ እስከ የአየር ላይ ትርኢት ያቀረበ ሲሆን አባላቱ በአስተማማኝ ወታደራዊ አቋም ላይ እንደሚገኙ ተጠቁሟል። እንደምታዩት ትርኢቱ ዛሬ የሚያሳየ ነው ምን ያህል አቅም አለው የሚለውን ለማሳየት የሀገራችንም ህዝብ ይሄንን አውቆ በቂ የሀገራችን መሪ በቂ የሆነ የጥበቃ ኃይል ብቃት እንዳለው እንዲያምና በተረጋጋ መንፈስ ኑሮውን ስራውን እንዲያካሄድ ለማሳየት ያህል ነው ዋናው የዚህ የትርኢቱ ዋና ዓላማው። የጥበቃ ቡድኑ አባል የሆነችው ምክትል አስር አለቃ ፍቃድ ረጋሳ ባለፉት ስድስት ወራት የወሰደችው ስልጠና ተልኳን ለመወጣት በራስ መተማመኗን ያዳበረ መሆኑን ትገልጻለች። በጣም አስፈላጊ የሆነ ስልጠናዎችን ወስደናል። ለሀገራችንም ቢቁም ያደርገንና ምንም ስጋት እንዳይኖረን የሚያረጋን ለሚመጣ አደጋ ወይ ለሚመጣ ጣላታችን በሩቁ ማስቀረት እንደምንችል ኮንፊደንስ የሚያኖረን ስልጠና ነው የተሰጠንና እዚህ ላይ በጣም ለኛ የሚያስፈልግ ለሀገራችን ለልማትም ሆነ ለችግር ጊዜም ሆነ ለግዳጅ ጊዜም ሆነ በቂ በቂ ብቃት እንዳለን መግለጽ ፈልጋለሁ። ለመንፈቅ ያህል ከስልጠና በተጨማሪ ራሱን በቁሳቁስ ያደራጀው የጥበቃ ኃይል ከፍተኛ የመንግስት የሥራ ኃላፊዎችን ብቻ ሳይሆን ቤተሰቦቻቸውንም ከሚሰነዘርባቸው ጥቃት ይጠብቃል።